አንደኛ የአማራ ብሔርተኛ ሲወጣ ፖዚቲቪስት እና ዲሞክራቲክ ናሽናሊዝም ነው ምክንያቱም ተስፋፊ አይደለም ማንነቴን አክብሩልኝ ነው ያለው ዳር ድንበሬን አክብሩልኝ ነው ያለው በአማራ ክልል ውስጥ ሆነ በአማራ ክልል ውስጥ ያሉ የአማራ ተወላጆች መብት ይከበር ነው ያለው እንጂ ኦሮሞ የሚባል ህዝብ የለም ማለት ነው አጀቻን ጁብላ ጉድነ ሸዋ ካባ አናኖኖ ገንደቢፍ ቱጃላላ በከቆንዳ ለጀራ ሙትራወተም ሙኖ ተፊንጣለይ ቁበቶ ተፈካተን ራወተም ቡልቻን ገንደቢፍ ቱጃላላ ወንዳ ሻውታ ፈሳወይ ምንቲመን አሊላህማ ሁምኖ ንፊንጣለይ አማራ ቦምቢ ሐዋሰ ስርነጅዳ ኢራቱር ኢራትራወተን ነሞኒ ለኮሳ ሶዶማ ኡልታ አማናኬ ሰቲ ኢብዳን ጉበቹ መዴና ንቻው ምንቲመን ጅሩ ወገናን ኮማንድ ፖስቲ አንቻው ቦታሾማ አሶቦቃ ሂደቱን ንፍንጣልዬ አማራ መነጅዲ ከሰተራ ወተማጅሩ ዱባን እትጭፉን ቦምቢ ኢራቲ ደርበተኒ ጉቡን ሞተነጋ ፍጠንጀቹ ኢሳኒ ቢቢሲን ገባሴ ጅራ ነሞን ጭዳፍ መንቸከ ሳቱራን ሆማቱ ሂንሀብኔ ከንጀደን ሆገንትቺ አቹመቲ ጉበተኒ ዱሙሂመን ሰበበ ነሞተ ጉበተን ገርገርባሱን ዳባሜ ፍለኮፍሰ ነሞተ መነከ ሰቲ ጉበተኒ ዱመኒ ቤኩን አከ ሂንደንዳምኔ ሆገንትቺ ዱበተን ኡምኖኔ ሞቱማ ማቲኬ ሰንቱ ሚሰንሰ ወራነ ብሪሱማ ኦሮሞቲ ጀቹን ነሞተ በዲ መሌ ሂዱን ደረራ ጅራቹ መደን ወይ ምንቲመን ፈልሚ ሙሳፊ ሴነሳ ሙሳ መጋላ አዳማ ገንዳ ሃንጋቱ መነጅሬኛ ኢሳኒቲ ጫምሳ ኩዳምበረኩ መላማብዲግደም ያፍሩቀቡን ሂደመን አከሱማ አና ፈንታሌ ገንደ ድሬ ጎቡቲ ሚሴን ሶቱ ማማቲ ኢሳኒ ውዬ ኤለሞ ማንጉዶ ገነጃሃ ተማኡሊ ፉርቱ ሀዋሲፊ ጀማል አልይ ቀቡን ሂደመኒሩ ነሞኒ ኩነን ገራ ቡሾብቱ ጌፈሙን ሙራሁን ቅሌንሳ ከመጋላ ቡሾብቱ ቲአርጋሙት ሂደመኒ ደረራማይራቹ መደን ሂመኒሩ ወይረሪ ዲቤ ቡሳ አከሃራቲ ኤገሉን ሚጣጌሲ ሳጅራቹ ኦጌይን ፈያፊ መደን ብሮ ወይመንቲ ሂመን ዲቤም ቡሳ ኩን ካናንዱራ በከቶኮቶኮቲ ሙላቻ ካንቱሬ ታኡስ አሳኖ ሆገንሰ ሞቱማ ቡሳን ሂንጅሩ ጀቹን ፈሊካ አመሂን ቱሬ ካንጀነኑ ጌጂን ፈያ ዲቤ ከነቶ አቹፍ ተርካን ፊንፉዳተ መሂን ቱሬ ጀዳን ይሮ አማ አማላያላ ሁንደ ኢራቲ ነሞኒ ዲቤ ከናን ቀበመን ሙላታ ጅራቹን ሂሙ አና ቶኮ ዮኪን ቡልቺን ሰማጋላ ቶኮ ኢራ ካንኔን ገራ ቡፈታ ፈያ ዱፉን ኢላለመን ግዱ ገሌሰን ጉያቲ ነሞኒ ዲግደማ ሃንጋ ሶዶማ ዲቤ ከናፍ ሳጤ ለሞተ ኡጀዱ ወጌሶኒ ፈያ ወይመን ዱብሲ ሻዋሊ ጣድሬ ኢንጭ ኒ ቶኬ ኩታዬ መጋላ አምቦ ጀልዱፊ ጎድኖ ተወለጋ ከሰጥቲ ሄዱ ሚና ሙላታ ጅራ ጀደም ውቶሮሚያ ከሰጥቲ ወራኒ ሞቱማ ኦፕሬሽኒ ጀዴ ቦባሴ ሐዋሰ ነጋያ ወጋ ሄዱ ሽሮ ከሳ ጅራቹን ሂማሜ ጎድና ለሻዋ ወለጋ ጉጂ አርሲፊ ሐረርጌ ከሰጥቲ ወጎ ተጀሃንደር በኒፍ ሐዋስን አጄፈሙ ፍራራፈሙ መሌ ተዝገብን ሂን አርገምነ ቆቴ ቡልቶኒ ራኮ ወራኒ ደቀብሲሱን ኦምሻፊ ኦምሽቱማ ረቲ ቦባኡ ሃንቃቹን ራኮፍሳ ተለማጅሩ የሮን ኩን የሮ ቆና ተኡሌ ቆቴ ቡልቶኒ ቀበኝ ኢሳኒ ኢብዳን ኢራ ማንጨ እንኒ ካን ኢራ ዋንሳ ማሜፍ ቆተተኒ ፈጫፈቹ አከሂን ደንዴኔ ፊ ቤላን ዱማ አከጅራን ሂመቱ አዋስኒ ሃላ ካና ረኮ ሃምቱ ከሰቡ አዋንጅሩ ፍሞቱ ማንገረ መሪቲ ዴቤ ፎማታ ዋራ ኡማታ ፊዱ ቀባ ጀዱ ኦዱ ኢጆኬ ነጥሙራቲን ኦይመኒ ሁንዴ ፈማ ኢሳይ ራካሴ ሚዲያ አጀንዳ አማያ ይሮን ጋፈቱ ለለቡፊ ኢላልቻ ኡመታ ገምቱ ኮቴሉ ጨሱፍ ቀሩ ኢራቲ ሆጀታ ካንቱሬፊ ጅሩ ታኡስ ኤርገብያራ ባፈሜ ወጋ አፉርታ ኤጅራ ጀደሜ ያካ ምርገደለ ነማ ኢራቲ ራወተ ሙሳጢሉን ሰገሌ ምርገ ሂሬ ሙርቴ ፈና ሰባ ኦሮሞታ ኤ ዳበቹን ኦይመኒ ቆደ ኡላና ጉማቼራ ሃታ ኡመሌ ቢየኬ ሰታ ኤ ኦዱፊ ኦዴ ፈኖ ዱጋ አካይን ተምሳስኔ ሞቱማዳን ቀበኝ ኢሳሳ ማሜ ቢየራሪ አተመጅራ አከሲቱ ኢጀኖ ሂንደዳቅ ነፊ ሂንጂጂረምነ ቀበቴ ኤርጋብያ በሄሌ ደንታው መተ ኦሮሞ ኤጋ ሆጀታ ጅራ ገሩ ኢሞ ረኮ ፋይናንስ ይሰሙ ደቴው ዋንጅሩፍ ኡመኒ ኦሮሞ ወሎን ሰገሌ ኦፊ ረኮ ከነ ኢራ ፉሩ አከቀቡ ካራ ቦርዲ ወይ ምኒፊ ዳይሬክተር ወይ ምኒቲን ይሮ ሄዱረ ደደቢን ዋሚቺ ዲያቹን ኢሳን ያደተማ